بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، مسلم الله سبحانه وتعالى እንዳደረገው ነው የሚሆነው። አድርገ የተባለውን ያደርጋል፣ አታድርገ የተባለውንም ከማድረግ ይታቀባል። አላህ ሱብሓነሁ ወተዓላ የሰው ልጆችን የፈጠራቸው እሱን ይገዙ እሱን ያመልኩ ዘንድ ነው። ኢባዳ ብሎ ማለት ለአላህ ሱብሓነሁ ወተዓላ መተናነስ፣ አላህ የሚፈልገውን ነገር ሁሉ አቅማችን በፈቀደው ያክል መስራትና እሱ የሚከለክለውን ነገር እሱን ፈርቶ መተውና ማራቅ ማለት ነው። አላህ ሱብሓነሁ ወተዓላ ከሚወዳቸውና ወደሱ ከሚያቀርቡ ዒባዶች መሃል አንዱ ጾም ነው። ጾም ምንም ዒባዳ ቢሆን ረሱላችን ሰለላሁ ዐለይሂ ወሰለም ባደረጉት መልኩ ስናደርገው ብቻ ነው አጅር ሊያሰጠን የሚችለው። አላህ ሱብሓነሁ ወተዓላ ቁርአን ላይ ጾሙ ብሎ እንዳዘዘን ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም የጾምን ትሩፋት እንደነገሩን ሁሉ ይሄው ነቢይ ራሳቸው አንዳንዴ መጾም የሚከለከልባቸው ቀናት እንዳሉ ተናግረዋል ዐለይሂ ሰላቱ ወሰላም። ጾምም ሆኖ ዒባዳም ሆኖ ሳለ ይከለከላል ወይ? አዎ ይከለከላል። ሙስሊም አድርግ እንደተባለ ነው የሚያደርገው። የታዘዝነውን በመስራት እንደምንፈተነው ሁሉ የተከለከልነውን በመከልከልም አላህ ይፈተነናል። የፈጠረንም ሊፈተነን ነው። ተባረከ الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم ሞተንም ህይወትንም የፈጠረው ሊፈትነን ነው። ብዙ ሰዎች የጾምን ትሩፋት ለማወቃቸው ጾመው ብዙ አጅር ለማግኘትና ወንጀላቸውን ለማራገፍ ካላቸው ፍቅር የተለያዩ የተከለከሉ ቀኖችን በጾም ያሳልፋሉ። አንዳንዴ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ያልጾሟቸው ሰሐቦች ያልጾሟቸው ቀናትን ወይም ደግሞ ወሮችን ሲጾሙ ይታያሉ። ጾም ዒባዳ ነው። ነቢዩ ጾሙ ብለው አዘው አሊያ ደግሞ ይጾሙ እንደነበረ ተነግሮን እንጂ አንጾም። የተለያዩ የቢድዓ ጾሞች አሉ፣ በሸሪዓ ማይታወቁ። ለምሳሌ የረጀብን ወር ሰዎች ሲጾሙ ይታያል። ረጀብን ነቢዩም አልጾሙም፣ ጾሙም ብለው አላዘዙም፣ ሰሐቦችም አልጾሙም፣ ጾሙም ብለው አላዘዙም። በዚህ ዙሪያ የሚወሩ የሚተላለፉ ሐዲሶች አሉ፣ ላኪን ከደዒፍነት አልፈው መውዱዕና የተቀጠፉ ውሸት ሐዲሶች ናቸው። የሐዲስ ልቃውንድ እንደተናገሩት ማለት ነው። ኢብኑ ሐጀር አልአስቀላኒ፣ ኢብኑ ተይሚያ ረሂመሁላህ ተዓላ ወገይሩሁም ምን አልአኢማ አልኪባር በረጀብ ዙሪያ ምንም ሰሒህ ሐዲስ የለም፣ ረጀብን በጾም አሳልፉት፣ በልዩ ዒባዳ አሳልፉት የሚል ሐዲስ የለም። እንደዚሁ ደግሞ ረጀብ 27ኛው ቀን ልዩ አጅር አለው፣ ያህን ቀን ጾሙት፣ በደስታ አሳልፉት የሚል ሐዲስም የለም። መውዱዕ ነው፣ ውሸት ነው ይላል። ከዚህም አልፎ ራሱን የቻለ ክታብ የጻፉ ደጋግ ቀደምቶችም አሉ። ይባሁ ማ ወጀብ ፊ ወድዕ ልወዳዒነ ፊ ረጀብ ብለውም ክታብ አበጅተዋል ረሒመሁም ላሁ ተዓላ። ጾም መጾም የተከለከለባቸው ቀኖችን ልናቃቸውና ከመጾም ልንታቀብ ይገባናል። ልክ መጾም ሱና ነው የሚባልባቸው ቀኖችን አውቀን እንደምንጾመው ሁሉ ማለት ነው።